بيسوس كريستوس سم سلام الله تشوالو ندمنا الله تشو دنانا تشو ندزي متفاتين على وكم نبرة ندت تفافان زاري دمو جابير أملاك أتشن ملكام فكادو هنو لما تأيت الناس أقال لما كافل رتونال سمويت مسجنيهون بمكاكلا أتشن لاستمرن جابير من فصلة قومن وكأن الناس تعلل لقيتا من فسك الدوس يا بيري مسجان ولتنيا كورنثوس مرافسوس تلاي جيتا جن من فسنو يا جيتا من فس باللبت بزا عرنة الليلة لما جنيتو لهالوتو عينو تشاتشنن شفنن هاسابتشنن بمسبسب من فساتشنن بمسبسب وكأن الناس تعللس يستمر أتشوزن ملك من منفس إنسة أتشويلا لجوتشيش هلو كجزابيري تمارو يهونا لو يلجوتشيش مسلام بزو يهونا للا أهون مي أستمرن أهون مي ناقرن أهون مي فووسن جيدا منفس كدوسنو هلو انه يوات انجبلن لباتشنن لبوناتشنن هلو لأسون ستعلن هساباتشنن هلو ودرسون سبسبالن هيواتي اللبت قالي اللو سوغانو فوسي اللو سوغانو عرنتي اللو سوغانو دستي اللو سوغانو بفيتو باك بروتن هنالن اناك برهلن جيتا منفس كدوس اناك ابراهال او لانتا جيتا يسوس كريستوس اندن اگرن دزيو هونه اگنين ودونة تخلو يمرات شوال آلن جيتا ودونة تخلو يمتمران انتنا ياستمرات شوال آلن ولجزي متاستمرن انتنا يميربان النجر متاستمرن انتنا مهد بميكبان من غير متمران انتنا جيتا منفس كدوس اراكليتوس ياسنا ناتشوالالن يمتاسنا نانتنا تمسكن ماسنا ناتشن منفس كدوس يتن يوم ريسا راسون مكاسكاس راسون ودهوت مملس اندميشل هلو كني جمرو ياندان داتشن بهات اتاتشن النابة بدلاتشن متان نبرن انت بمتحجزي هوت زران اينو تشاتشن تكفتو يي يسوس كريستوسن وبت ايين ادانين نتون ايين نقوس اندهونة تغنزبن جيتا اندهونة تردان اين هلو يستهن أنتنا جيتا من فسك الدوس تمسجن لما جنيته وكأن أنسى تعلن كأن يقرا سلالة تمسجن أهونم قاله ينقرن قاله يستمرن قاله إن يقرا مرجع بجاسة هون مقلت هونو يمتع يسوس كريستوس نوبت اندقن عندناي هايلون سلطانون قلبتون برتاتون يمّا يموت يمّا يلوت يمّا يدكم يمّا يرج يمّا يتمم مهونون اندقن عندنقن الزب منفس كدوسوي اقزن بمكاكلات چني ازنو سووچن ازنانات چو يتمم سووچ فوسو غرايك باتشو سووچ تلاتو چاچو نغرا لما قابات يوتو سيف تات قو يوتو زمنو سراويت يمتاس نسابت زمن كبرين يمتقلتبت زمن برغتم دجوچ يميكفتوبت زمن سلهونه لجوچ هنا استاتك استاتك نامسجن هلن هلو نگر يالفال قاله جنا يالفم تمسكن يراس سلاركن ما دريوچي سلاركن ليلا من علن كبر نلهالن
በኢየሱስ ክርስቶስ ስም አሜን ሃሌሉያ። ያው እንግዲህ ረጅም ጊዜ ከመጣው ረጅም ጊዜ ስለሆነና ስለተረሳሳን ያው ባህሬን ረስታችሁታል። እኔ ተቀመጡ ሳለላችሁ በመቀመጣችሁ ታዝቢያችኋለሁ። እንደገና ቆሙና ከጎናችሁ ያለውን ሰው በጌታ ደስ ይበል በኢየሱስ ደስ ይበል እየተባባላችሁ እስቲ በፈገግታ ሰላም ተባባሉ። ወገኖች ሆይ ሁሌም እናገራለሁ መቃብር ሚሻገር ደስታ መቃብር አልፎ የሚጠብቀን ደስታ በጌታ መደሰት ነው። ሌላው ነገር ሁሉ ዚቀሪ ነው። ምንም ነገር ይዘን መሄድ አልተፈቀደም። መርፌ እንኳን ይዞ መሄድ አይቻልም። የጌታ ደስታ ገለዘላለም ከኛ ጋራ ነው። የጌታ መንፈስ ከኛ ጋራ ነው። ጌታ ይመስገን። ስለዚህ አያችሁ ባሰስ ከሰስ በትርኪ ምርኪ አይደለም መደሰት ያለብን። እኔ እስከሚገባኝ ድረስ ደግሞ የትኛውም ሃይማኖት ውስጥ በነሱ አማልክት ወይም ደግሞ በሃይማኖት መሪዎቻቸው ተደሰቱ ተብሎ የተጻፈ አይመስለኝም እኔ። ይሄ መጽሐፍ ግን መደሰት ተዛዝ እንደሆነ በግል ላይ ተጽፏል። በነጭና በጥቁር በጌታ ተደሰቱ ተብሏል። አያችሁ እየተንፏቀቃችሁ ያላዘናችሁ ኑም ቢለን መቼም የነፍስ ጉዳይ የህይወት ጉዳይ ነውና እየተንፏቀቅንም እንሄድ ነበር። ነገር ግን እዛ እስክንደርስ ድረስ ደስ ይያላችሁ ኑ ነው ያለ። በማ በጌታ በኢየሱስ ጌታ ይመስገን። ብዙ አመቴ ነው ወደ ጌታ ከመጣው በጣም ብዙ አመቴ ነው። እንግዲህ አንድ ሰው እድሜ ሊሆን ምን ቀረው እድሜው ስንት ቢሆን ነው ብላችሁ መመራመር ተውትናውን ረጅም ጊዜ ነው። ግን እስከዛሬ ድረስ እንደ ጌታ የሚያስደስት ነገር እኔ አላጋጠመኝም። አሉ ሌሎች ነገሮች ግን የማይለወጥ እየጨመረ የሚሄድ ደስታ በጌታ መደሰት ነው። ስለዚህ አንድ ጊዜ ጨምራችሁ በጌታ ደስ ይበል መቃብር የሚሻገር ደስታ እሱ ደስታ ብቻ ነው ብላችሁ ከዛ በኋላ ተቀመጣላችሁ። እግዚአብሔር ያክብራችሁ። ሃሌሉያ። እንደ ድሮ አበድ እንደሚያደርጋችሁ ተስፋ አረጋለሁ እንዳልተዋችሁት። በጌታ የሚደሰት ሰው አንዳንዴ ወፈፍ ያረጋዋል። አያችሁ እግዚአብሔር ይመስገን ሲገባው ማለት ነው። መጽሐፈ አስቴር ምዕራፍ 5 ቁጥር 9 እንደገና አንድ ገጽ ገልበጥ አድርጋችሁ ምዕራፍ 9 ቁጥር 1 ለዛሬ መንፈስ ቅዱስ በልቤ ላይ ያስቀመጠው መልእክት ይሄ ነው። ገጽ 403 ገጹን የምናገረው ብዙ ሰው ዘንድሮ መጽሐፍ ቅዱስ ስለማያጠና ቤተክርስቲያን መጥቶ ብቻ ስለሚሰማ መጽሐፈ አስቴር ሲባል ቆሮንቶስ አካባቢ እንዳይፈልግ ለማዳን ነው። መጽሐፍ ቅዱስ ቤታችሁ ማታነቡ ሰዎች መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ይዛችሁ አልመጣችሁ ነገ ይዛችሁ ነው። ይዛችሁ የመጣችሁ ደግሞ ጌታ ይባርካችሁ። እሺ ቁጥር 9 በዚያም ቀን ሃማ ደስ ብሎት በልቡም ተደስቶ። ሃማ ማለት እግዚአብሔር ህዝብ ጣላተ ነው እና ደስ ብሎት ይላል። የእግዚአብሔር ቃል ምን ብሎ ይናገራል? የኃጢአተኞች ፉከራ አጭር ነው ይላል። የዝንጎች ደስታ ቅጽበት ነው ይላል። ቅጽበት ነው ይላል። ለጊዜው ሊደሰቱ ይችላል። በዚያም ቀን ሃማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሱ በር ያለ መነሳትና ያለ መናወጥ ይሄ መርዶክዮስ የሚሉት ሰው ጌታ ይባርከው ያለ መነሳት ያለ መናወጥ ተቀምጦ ባየ ጊዜ ሃማ በመርዶክዮስ ላይ
اجيك تقطع إلى ياسقطعو يمردوكيوس مرقاقات يمردوكيوس على من ناوت نو تدستونو يوتاو نگر كنسي وطا دمو مياس كفاو نگر آي اگات امو سلزيم تبساج إلى تقطع إلى مرافزت انكو تران دلائي دمو أدار بميبالهم بأسرا هلتنيا ور كورم بأسرا سوستنيا وكان ينقوسو تزازنا أواج لفتسام بط بنبرا وكان يأيهود تلاتوش لسلتنو باتشو بنبرا وكان أيهود بتلاتوش چاتشو لين دي سلتنو نگرو تغلبتا هاليلويا نگرو تغلبتا نغر ميغلبت املاك الله امين دبدابي يميقد املاك الله امين ينغستات لب اند وها فساش بجو يهاز املاك الله امين يمياكور املاك الله امين يمياسمك املاك الله امين يمايتامم يمارج يمايموت يمايدكم زارين بغبزنا ويو يالا املاك الله يمايلوت املاك الله سنتمامن ب سندقف ب غدا دركن يمانلو املاك مركوزي شمبكو ايدلم بلا زمرالچ ايتاچ مركوزاچن شمبكو ايدلم እግዚአብሔር ይመስገን ስለዚህ ባይሁድ ላይ ጠላቶቻቸው ሊሰለጥኑባቸው በነበረው ቀን ነገር ተገለበጠ ይላል እንን የመጽሐፍ አስቴርን ያስቴርን መጽሐፍ ስታጠኑ በጣም ብዙ ትምህርት ታገኛላችሁ እኔ ዛሬ ጥቂት ነጥቦችን ብቻ ነው ከዚህ መጽሐፍ ውስጥ የማነሳላችሁ ነገር ግን በግላችሁ ስታጠኑት የሚያስገርም መጽሐፍ ነው ለጌታ ስለ ኢየሱስ ክርስቶስ ይናገራል ስለ ንጉሱ ይናገራል ስለ ሙሽራይቱ ስለ ቤተ ክርስቲያን ይናገራል የወርቅ ዘንግ ስለ ተዘረጋላት ስለ ቤተ ክርስቲያን ይናገራል ስለ እግዚአብሔር ኃይል ስለ እግዚአብሔር ስልጣን ስለ እግዚአብሔር ጉልበት ይናገራል ታሪክ የሚገለብጥ የታሪክን መንኮራኩር አቅጣጫ የሚያስቀይር አምላክ እንዳለ ባለስልጣን ሉዓላዊ የሆነ አምላክ እንዳለ ብርቱ አምላክ እንዳለ ይናገራል በመጽሐፍ ቅዱስ ውስጥ ካሉት መጽሐፍቶች የተለየ መጽሐፍ ነው መጽሐፍ አስቴር ከ65ቱም ይለያል ዩኒክ የሆነ መጽሐፍ ነው የተለየ መጽሐፍ ነው ይሄ መጽሐፍ መጽሐፉ ዩኒክ የሆነበት ምክንያት መጽሐፉ የተለየበት ምክንያት አንድም ቦታ ላይ የእግዚአብሔር ስም አለመጠራቱ ያሆይ የሚል ቃል አታገኙም በመጽሐፍ ውስጥ የእስራኤል አምላክ የሚል ቃል አታገኙም በመጽሐፍ ውስጥ እግዚአብሔር ነቢያትን አላከም በዚህ መጽሐፍ ውስጥ በእግዚአብሔር ስም የተናገሩ ነቢያት የሉም በዚህ መጽሐፍ ውስጥ በአጠቃላይ እግዚአብሔር ነገር ግን አንድ ነገር ልንገራችሁ መጽሐፍ አስቴርን ስታጠኑ እግዚአብሔርን በሰውር ከበስተጀርባ ኢን ዘ ባክግራውንድ ዳራው ላይ ታገኙታላችሁ የማይናገር ሲመስል የሚናገር አምላክ እንደሆነ ያስተምራችኋል የመጽሐፍ የማይ ሲመስል የሚያይ እንደሆነ የማይሰማ ሲመስል የሚሰማ እንደሆነ የማይሰራ ሲመስል የሚሰራ እንደሆነ ዝም ያለ ሲመስል የደከመ ሲመስል ብርቱ ክንዱን የሚገልጥ አምላክ እንደሆነ ያስተምራቸዋል ይሄ መጽሐፍ ይሄን መጽሐፍ ተመለከቱ እኔ ይሄንን መጽሐፍ ሳጠና እንደነገርኳችሁ እግዚአብሔር በዳራው ላይ ነው የሚገኘው ከበስተጀርባ ነው የሚገኘውና ፍጥረተ ዓለምን ያስተውሰኛል ፍጥረተ ዓለምን ስትመለከቱ የእግዚአብሔር ስም በግላጭ በፍጥረተ ዓለም ላይ ተጽፎ አታገኙ በወንዞች ላይ በባህር ላይ
በውቃኑ ሶች ላይ በተራራው ሸንተረሩ ላይ በከዋክብት ላይ በፀሐይና ጨረቃ ላይ ከሊቅ እስከ ደቂቅ እግዚአብሔር በፈጠረው በእጁ ሥራ ሁሉ ላይ የእግዚአብሔር ስም ተጽፎ አታገኙ። ለዚህ ነው ተመራማሪዎች በከንቱ የሚዳክሩትና የሚለፉት። እነሱ በሚፈልጉት መንገድ ተጽፎ ስላልተገኘ። ነገር ግን እግዚአብሔር ከፈጠረው ከደቂቁ ከአተም አንስቶ ፕሮቶንም በሉት ኒውትሮንም በሉት ሰሞኑን ደግሞ አገኘነው አዲስ ኤሌመንት አገኘን ይያሉ የሚንጫጩበት ይሄ ሂግስ ቦሶን የሚሉትን ጨምሮ እስከ ግዙፉ ዓለም ድረስ ዲኤንኤንም ስትመለከቱ ግዙፍ የሆኑትንም ከዋክብት ጋላክሲዎችን ስትመለከቱ ሁሉም ላይ የእግዚአብሔር አሻራ እንዳለበት ትገነዘባላችሁ። ዓለምና ሞላው በክፉ እንደተያዘች እናውቃለን ይላል። ዲያብሎስ በዓለም ላይ እንደሰለጠነ እናውቃለን። በሰሜንም በደቡብም በምስራቅም በምዕራብም በሰዎች ልቦና ላይ በሰዎች ሐሳብ ላይ አጋንንቶች እንደረገጡ እናውቃለን። ስለዚህም በዓለም ላይ የሚሰጡ ትምህርቶች በተለይ አሁን እየገነነ የመጣው አዝጋሚ ለውጥ ፍጥረት በአዝጋሚ ለውጥ ነው እዚህ የደረሰው የሚለው ትምህርት በመጽሐፍ ቅዱስ ስትመረምሩት ሐሰተኛና ውድቅ ፉርሽ እንደሆነ በርግጠኝነት መናገር ይቻላል። ኢንተሊጀንት ዲዛይን ሁሉ ነገር ይናገራል። ፍጥረት ይናገራል። ዲኤንኤዎች ይናገራሉ። የላይፍ ቢልዲንግ ብሎክ የሆኑት ዲኤንኤዎችን ስትመለከቱ ስትመረምሩ ሁሉም ነገር እግዚአብሔር እንደፈጠረው ይናገራል። ድምጽ አልባ በሆነ ቃላት ይናገራል። እግዚአብሔር አለ ይላል። አሻራው አለ። ስለዚህ ማንም ሰው በምድር ላይ ያለ ማንኛውም ሰው እግዚአብሔር የለም ማለት እንዳይችል ፍጥረት ዓለም ሁሉ ይመሰክራል። ፍጥረት ዓለም ሁሉ ይናገራል። ፍጥረት ዓለም ሁሉ ያውጃል። ሰነፍ በልቡ ይላል መጽሐፍ ቅዱስ አምላክ የለም ይላል ይላል። አዲሱ ትርጉም ይመስለኛል ሞኝ ነው የሚለው። አምላክ የለም የሚል ሰው ጅል ነው፣ ሞኝ ነው። በልቡ አምላክ የለም የሚል ሰው ሞኝ ከሆነ በአፉ የሚናገር ሰው እብድ መሆን አለበት። እግዚአብሔር አለ፣ አምላክ አለ፣ ፈጣሪ አለ፣ ለፍጥረት መነሻ የሆነ አምላክ አለ። በሰማይም በምድርም የወደደውን የሚያደርግ ፈቃዱ ወደ መራቸው የሚዞር የወደደውን የሚሾም የወደደውን የሚሽር አምላክ አለ። ብርቱ አምላክ አለ። ኃይለኛ አምላክ አለ። የማይደክም የማይሞት የማያረጅ አምላክ አለ። የምናገረውን ሐሳብ ሐዋርያው ጳውሎስ በአንድ ስፍራ ላይ ሲናገር እንደዚህ ይላል። ሮሜ ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል። አስተውላችሁ ስሙ። ምን ይላል? እውነትን በአመጻ በሚከለክሉ ሰዎች በኃጢአተኝነታቸውና በአመጻቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ምንም ማህሪ ቢሆን፣ እግዚአብሔር ምንም የፍቅር አምላክ ቢሆን የምህረት ዘመን አያበቃም ማለት አይደለም። ቁጣ የሚገለጥበት ዘመን ደግሞ አለ። በአመጸኞች ላይ በአመጻቸው እነትን በሚከለክሉ ሰዎች ላይ በኃጢአተኝነታቸው ላይ ቁጣውን የሚገልጥበት ዘመን አለ።
أون يا مس ميستر بالام لا إندزي أفتت أو بوت أبت بزي زمن إخزابيري ما ينكر إخزابيري ما هي مسألة أون زر زروس تالقبا منجي يلندن أولمبيكس سيكفتم سيمركم سيدمدمم أغانن تاوي بهونة أملكونو يتكفتهم يتدمدمو كتاو يمي قلت بزمن هال بات أذنوش لاي بامس أذنوش لاي بامس ميستر لاي يكزيابر كتا يمي قلت بات زمن هال كتاو كزما يقلت على النايلة ما يكتان دايمس لاتشو كزيابر زابر مهرته صفين لما قطعت إذا جيّن وقنا يقطع ماله ده لما إذا جيّل اللي لانجي ترسوا يقطع ماله قطر أسراز دين إخزابير سلّك الله تلا تشوا سلّك زابير لتوه كميت شالو بنر سوزند قلتنا هو نايلا من دنو قلتي هونو يمّايت تايو بحري إرسوم يزلالم حيلو دقموم أملاك النتو يمّايت تايو بحري بدرقي جيزي سووش اكزابيرن عاستي أبطون يلونم عاستي أبطون عند سوسي مساكر تزيلين لاندو هيدو مساكر اللتن عند زيالو اكزيابر عليك متلك وانا اسجبت انيالو سماو اندمي هالا انيو دم اكزيابر اندزيلال سماي زفاني نو مدرم اقري مرقج اناتي لال جبت اني بيلي منو لاي تجبت اولا قندان لي جبت بيفلق مني لاي جبتا كوچاج لي جبت بيفلق مني لاي يجبتا مني ني جبتا من ملكا كاتالو يمّاي تايو باري ارسوم يزلالم هايلو عندندو تشاچو لأمنتاچو نيرداچو اكزيابير فيزيكالي باكال بيگلت اللاچو تود اللاچو نگر قلم كاراچو اكزيابير يانن اما در قبت وانن يام مكنيات اكزيابير كتغلت اللاچو سوصل ما تونو አይደለም የሚያምኑ ሰዎች የሚያምኑ ሰዎች ዮሐንስን በፍጥሞ ደሴት ላይ ተመልከቱት ድምጽ ሰማው አለ የሚናገረኝን ለማየት ዞር ሲል አየው የሚናገረው ኢየሱስ ክርስቶስ የሚያውቀው ጌታ ነው ድረቱ ላይ ተጠግቶ አሳልፎ የሚሰጥ ማን ነው ብሎ የጠየቀው ጌታ ነው ነገር ግን እርሱን ሲመለከተው ፈጽሞ የሚያቀው ጌታ አይደለም ያ የለመደው ጌታ አይደለም ያ ትሁቱ ጌታ አይደለም ያ በሸላቾች ፊት ዝም እንደሚል በግ ዝም ያለው ጌታ አይደለም ሌላ ነው አይኖቹ እንደሳት ነበልባል ናቸው አለ ፊቱ በኃይል እንደሚያበራ ፀሐይ ነው አለ ጸጉሩ እንደበረዶ ነጭ ነው አለ ድምጹ እንደብዙ ውሃ ድምጾች ነው አለ still small voice al neberam dimtsu miasgemegem dimtsu neber egrochu besaat indenetterna indegale nahas neberu wegebunim beworq metataqa yetataqa neber bayehutum gize indemota saw honye kegru betaj wodeku yemiyawqaw yohannes yegziaber kibr yeyesus kristos girmana moges كبرتابت overwhelm كادرغو اندزي كاشنفو يميسدوت سوت يمينقوت سوت يمامنو سوت يمايقبلوت سوت سيغلط من اندميهونو علاقم يت اندميغبو يت اندميدرسو علاقم يمياوقو سو ابروت يبلا يتتا ينورس سو اندزا كهونه የማይታየው ባህሪ የማይታይበት ምክንያት አለው ስጋ ለባሽ እግዚአብሔርን ክብር መቋቋም አይችልም እነ ዳንኤል ኃይል አጣዋል ሲገለጥለት እግዚአብሔር ንንባቁ መንገድ ከጦዳ አጥንቶቸውስ ገባ
من يكزيابيرن كبر مكوا قومي چلا قن يكزيابير باريو يتصور بيهونم قن بقلت امتا يبت من قدن دال لنو يمينا قراو باولوس يمايتا يو باري ارسم يزال عالم حيلو دقمم مملاك النتو كالم فترة جمرو كتسرط تاوكو قلت هونو يتايا لنا سلازهم اكزيابيرن اياوكو عند اكزيابيرن نتو متن سلالا كبروتنا سلالا مسجنوت يميام مكانيو تاتو نگرگن باس ساباچو كنتو هونو يمماستو لوم لباتشو چلما تبابن يوشنن سيلو دنكورو هونو ايا يو سلالايو ايا يو مايت سلال فلقو كبرهان يلك چلمان سلو ددو تبابن يوشنن سيلو دنكورو هونو يمماستو لوم لباتشو چلما اكزابير اندابر اللاتشو يكبروا وانجل انداي فنتك الله تشو لبات تشو تشلما سلزي اكزابير لما يربا عمرو اصلي فوزتاج مصحف استير لا يمتاغنيو تاملاك يزين تاملاك بسراو يتغلط مالتم مالفيا بهونه كبروا يتغلط املاك مالتم اسغرامي بهونه منغد حزب اللي تادك يدرسوا أملاك مالت يلي اللي مسلا يلي اللي سي مسلا أملاك عال يمي سرا سي مسل سرا يالفت أملاك عال يمي سي مسل يمي أملاك عال بفيتو فترت هلو يتراكو تنى قلتنا ويلال باينو اتشو فيت من امي تصور نگر اللميلال اينو اتشو اندسات نبل والنا اتشو وست سرسرو مايتي چلال يسوني لبت نساس توت مايتي چلال سلزي مصحف استير لاي إلهيم يميل سم تصفو باتا گنيوم سراون گندا گنيالاچو انقسقاسيون تاياللاچو دمصون تسمالاچو زاريم اندزيو نو اگزابير إلهيم مسلال الله ما راي مسلال لي يسران يما أدني مسلا لا جن يادنا أدنون أيتنا هalleluya ليلات مرت تاعني الله قدم عند نكر قاچو هي مزاف سله يسوس كريستوس يمين نكر مزاف جنا مجبيا ولاي مزافة أستير بلوس لقيت سله يسوس كريستوس يمين ترك مزافن يمين نكر مزافن مكنياتهم أستير مالت كوكب مالت سلون كوكب مالت سلون جيتا يسوس كريستوس سل راسو سينغر اني يا داويت سرنا زرني يوحنس راي مرافا اولت له يا داويت سرنا زرني يميا برام ينغات كوكب نين سل راسو سينغر سل راسو سيمسكر وغنوچو من ياهل اندمتدسطو علاوكم سلازي سلوت اللهچو برهان زندرو مسغاناچن بمكتبو اسس گسسوچ تركي مركيوچ ايتتكونا يتلوطو لمتو اسافارين وغنوچو سنزمر كلباچن يمان زمرو سنبور كلباچن يمان بورقو سنامسك كانجتاچن يمانا مسغنو بيجي سلالبن سلتشفنبت نو ينغات كوكباچن يسوس برهاناچن يسوس بچلما له تقمطو برهان وطالاچو بموت طلا اگر لتقمطو برهان وطالاچو ايسوس برهان هونلن يكبرو ونگي ابرالن بچلما برهان يبرا بلو كفطرت مالدا يتناغرو املاك چلماو لباچن لا يتناغره بچلما برهان يهوناله گباو مالتن چلماچن تگففه تاريكاچن تلوطه سماچن تلوطه ጸጋን የምታውበት መጽሐፍ ነው ይሄ አስቴር መጽሐፍ ጸጋን የምታውበት ጸጋን የምታስተውሉበት
ብዙ ሰዎች ጸጋ የሚለው ቃል በጂ ግሪላቸዋል በትክክል አይረዱት ብዙ ሰዎች ጸጋ የሚመስላቸው አጋንንት የሚያወጡ ሰዎች መልእክት የሚያመጡ ሰዎች እነሱ በድፍረት የጸጋ ስጦታ የሚጠቀሙ ናቸው እንጂ ጸጋ ለነሱ ብቻ ማናደረገው ክፍለ ሀገር አንዳንድ ጊዜ ሰዎች ይደውሉና እባክህ አገልጋይ ፈልገን ነበር ይላሉ እሺ ሰዎችን አውቃለሁ እንግዲህ ጸልዬ ነግራቸዋለሁ ስላቸው እንደው የጸጋ አገልጋይ ቢሆን ይላሉ የሚታየው ማለት ነው ጸጋ በትክክል ሲገባችሁ ለትና ቀን ባለማቋረጥ ታመሰግናላችሁ ምክንያቱም ጸጋ ማለት የሚመጥነው የውርደትና የጥፋት ስፍራ ላይ የተቀመጠውን ወራዳውን ሰው አንስቶ የማይመጥነው የክብር ስፍራ ላይ የሚያስቀምጥ የተተረፈረፈ የእግዚአብሔር ጸጋ የእግዚአብሔር ቸርነት ማለት ስለሆነ ታመሰግናላችሁ ጸጋዬ ነው ህግ በሙሴ ተሰጥቶ ነበርና ጸጋ ግን በኢየሱስ ክርስቶስ ሆነ ወገኖቼ ዛሬ ልንገራችሁ ብርሃን ወጥቶልናል ብርሃን ወጥቶልሃል ብርሃን ወጥቶልሻል የምትታላዝኑበት አንዳችም እንኳን ምክንያት የላችሁ የማታመሰግኑበት ምንም ምክንያት የላችሁ ብርሃን ወጥቶልኛል ኢየሱስ ክርስቶስ የንጋት ኮከባችን በልባችን ላይ ብርሃኑን ፈንጥቋል የጻድቃን መንገድ ይላል መጽሐፍ ቅዱስ እንደ ንጋት ብርሃን ነው ሙሉ ቀንም እስከውን ድረስ እየተጨመረ ይበራል ይላል አያችሁ የእግዚአብሔር ጸጋ በስቶልን እርምጃችን ህይወታችን ኑሯችን ከብርሃን ወደ ብርሃን ከክብር ወደ ክብር ኢየሱስ ክርስቶስ የንጋት ኮከባችን ብርሃኑን በልባችን ላይ በፈነጠቀ ጊዜ ብርሃን በህይወታችን ላይ ጀመረ ነገር ግን እየቆየን ስንሄድ እየከረምን ስንሄድ እየሰለቸን ሳይሆን ብርሃኑ እየደመቀ ብርሃኑ እየባሰ ይሄዳል የእግዚአብሔርን ክብር እንደመስታወት ያብለጨለጭን ከክብር ወደ ክብር እንለወጣለን የሚለው ያንን እየጨመረ የሚሄድ ብርሃን ነው ስለዚህ ጌታ ወደ ራስ ጠርተ ለምን አወረድከኝ ማለት አንችልም ውርደት የለበትም ጥሪያችን ውርደት የሚባል ነገር የለበትም አንዳንዱ ሰው ቆየ ጸለይን መቼ ነው የምታከብረኝ ኢየሱስ ክርስቶስ ቤትሽ የገባ ቀን ከበርሽ ኢየሱስ ክርስቶስ ወደ ልብህ የገባ ቀን ከበር ክብር ገባ ክብር ገባ ክብር ገባ ጨለማው ተባረረ ማቅ ተቀደደ ብርሃናችን ኢየሱስ ኮከባችን ኢየሱስ የጻድቃን መንገድ እንደ ንጋት ብርሃን ነው ሙሉ ቀንም እስከውን ድረስ እየተጨመረ ይበራል መቼ ነው ሙሉ ቀን የሚሆነው ኢየሱስ ክርስቶስ ሲመጣ ኢየሱስ ክርስቶስ ሲገለጥ ሙሉ ቀን ይሆናል ብሩህ ቀን ይሆናል እስከዛ ድረስ ግን ምን ይሆነ ይሄዳል ብርሃናችን እየደመቀ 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 እየጨመረ እየጨመረ እኔ አንዳንድ ሰዎች ያሳዝኑኛል ሲናገሩ ሰዎች ሲቦርቁ ሲያው በጌታ ሲደስቱ ሲያው እኛም በአዲስነታችን እንደዚህ ሆነ ነበርን አሁን ግን ተረጋግተናል እነን እኔ ምጥቀት አለለውም ዝቅጠት እለዋለሁ በገባህ መጠን ጭፈራ ተጨምራል በገባህ መጠን ጭብጨባ ተጨምራል በገባህ መጠን እልልታ ታበዛል ምስጋናው ይብዛ ሃሌሉያ ሃሌሉያ ባዳነህ ጌታ ላይ ብርሃን ባወጣልህ ጌታ ላይ አትጀናተልም ይብስብሃል ይጨምርብሃል ሃሌሉያ ጭፈራው ይጨምራል yes እኛ ላከበርነው ማን ያከብረዋል
ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ክርስቶስ ማንንም ሊገዳደረው የማይችል ብቸኛ ጌታ ነው። አይታመምም፣ አያረጅም፣ አይደክምም፣ አይሞትም። ማርያችን እርሱ ነው። አሜሪካ ላይ አንድ አራት አመት ልጅ ወደ ጌታ ሄዶ መጥቷል። መጽሐፍ ሆኖ አሁን ወጥቷል። በጣም የሚሸጥ መጽሐፍ ነው። አሜሪካ ላይ በአራት አመቱ ነው የሄደው። እዛ ውስጥ ልቤን ከነካው ነገር ከተናገረው ነገር ኢየሱስ ክርስቶስን አይቶ ከተናገረው ነገር ምን አለ? ኢየሱስ ክርስቶስ ፈገግ ሲል ሰማያት ይበራሉ አለ። He lights up the heavens አለ። በእኛም ህይወት የሆነው እንደዚህ ነው። ጂኒ እስኪደነግጥ ድረስ ጂኒ ጥላው ይገፈፍ፣ ኢየሱስ ክርስቶስ በእኛ ላይ ፈገግ ብሏል፣ ብርሃኑን አብርቷል። እልልታ ሁሉ ለስሙ ይሁን፣ ክብር ሁሉ ለስሙ ይሁን። የንጋት ኮከባችን ኢየሱስ፣ ብርሃናችን ኢየሱስ፣ አቅጣጫ ያሳየን ኢየሱስ፣ ከየት እንደመጣን ምን ላይ እንደቆምን ወዴት እንደምንሄድ የንጋት ኮከብ ሆኖ አቅጣጫ ያሳየን ኢየሱስ፣ ምስቅልቅል ባለው ዓለም ላይ አቅጣጫ ያመለከተን ኮምፓሳችን ኢየሱስ። ስግደት ሁሉ ለስሙ ይሁን፣ ክብር ሁሉ ለስሙ ይሁን፣ ስግደት ሁሉ ለስሙ ይሁን፣ ጭብጨባ ሁሉ ለስሙ ይሁን። እሱን ለማመስገን ለሱ ለመስገድ ያልተቆጠበ ያልተከለከለ ያልተዘስተተ ምስጋና ለማቅረብ ሰማይ እስከገባ አልጠብቅም። እዚህ ነው ማመሰግነው። አሜን። ቀንበር የተሰበረው እዚህ ነው፣ ሰማይ አይደለም፣ እዚህ ነው የተሰበረው። ታሪክ የተለወጠው እዚህ ነው። አሜን። እዚህ ነው መከራ ሊኖር ይችላል። ተግዳሮት ሊኖር ይችላል። እንቆቅልሽ ሊኖር ይችላል። የህይወቴ ዋነኛ እንቆቅልሽ ግን ተፈቶልኛል። በኔ የሚያምንብኝ ቢሞት እንኳን ሕያው ነው አለ ኢየሱስ። ስለዚህ ሞት አንፈራ። የገሃነምን ደጅ የዘጋ ጌታ ኢየሱስ ክርስቶስ ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ቤት ያዘጋጀልን ጌታ ዛሬም ከኛ ጋር ተባብሮ ፍጥረት በሙሉ መላእክት በሙሉ ፍጹማን ጻድቃን በሙሉ ያመስግኑልን። አሜን። ሁይ ቤተክርስቲያናችን የምስጋና ፕሮግራም ስናዘጋጅ እነግራቸዋለሁ፣ ድምጻችንን እናውጣ፣ ድምጻችንን እናሰማ። በሰማይ በተሰበሰበው ጉባኤ፣ በመላእክት ዘንድ፣ በጻድቃን ጉባኤ እነዛ ከሳት እንደተነጠቀ ትንታግ የሆኑት ጽልመታቸው የተገፈፈላቸው ታሪካቸው የተለወጠላቸው የታሉ እንዳንባል ድምጽ እናሰማላቸዋል። አለን አለን እንበለላቸዋል። ነው አንዳንዴ በዝምታ በለሆሳስ እናመልካለን። ሲመጣብን ደግሞ እንለዋለን፣ እንጮሃለን እንጂ ወፈፍ ያደርገናል እንጂ እናመሰግናለን እንጂ እኛ ላመሰግን እንዳደ ማን ያመስግኑ? ከውጭ ሰው ይጠራ? ብርሃን ያልበራለት በጎነቱን ያላየ በጎነቱን ያየሁን አይደለሁ እንዴ? እግዚአብሔር ቸር እንደሆነ ቀመሱም ይላል። የቀመስኩ ያየሁን አይደለሁ? አንተ አይደለህ እንዴ? አንቺ አይደለሽ እንዴ? ውርደታችንን አነሳ አምላካችን፣ ማቃችንን ቀደደ ጌታችን። ከኢየሱስ የተነሳ አሁን መኖር ተስማምቶናል። ሰይጣን ያጣለላቸው በውጭ አሉ። ላይፍን ሚስ ያደረግን ይመስላቸዋል። እስከ ፑንት እምንኖር እኛ ነን እንጂ ጋር ፓዳ ሶንዳ ሃሌሉያ። ይባረክ ይመስገን።
ጭብጨባችን አርያምን ያውደው ሃሌሉያ መደሰታችንን ይወቅ ይወቅ አጋንንቶችም ይስሙ በጌታ እንዳልከፋን ቤቱ እንደተመቸን ይስሙ ይስሙ ይወቁ በአካባቢው አሉ እዚህ ጉባኤም ቢኖሩ ይስሙ በኢየሱስ እንደተስማማን ይወቁ ቤቱ እንደተመቸን ይወቁ በቤቱ እንዳማረብን ይወቁ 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 ኢየሱስ ጌታ ነው ተስማምቶኛል ኢየሱስ ማንንም አይወስድብኝም ኢየሱስ ማንንም አይወስድብንም ሱም ቃል ገብቶልናል ከጄ ፈልቀቆ ማንንም አያወጣቸውም ማለት የቱ ጀግና የቱ ወንድ ኦ ኦ ኦ ኦ ኦ ማንንም ፈልቀቆ አያወጣኝም ሃሌሉያ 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 ኢየሱስ ለራሱ ሲመሰክር እንደዚህ አላለም የሞትና የህይወት የሞትና የሲኦል መክፈቻ በእጄ ነው አለ አንድ ሰው ሲናገር ባለፈው ጊዜ ሰምቼ በጣም ደስ አለኝ ምን አለ ሰይጣን የገዛ ራሱ ወህኒ ቤት ቁልፍ እንኳን የለውም ተቀምጧል አለ ታዲያ የራሱ ስር ቤት ቁልፍ የሌለው ምን አስከጥም ለምን እከተለዋለሁ አለ በሰማይና በምድር ስልጣን ተሰጠኝ አለ ኢየሱስ በምድሪቱ የወደቀ የሐዘን ድባብ ዛሬም በእናንተ ላይ ወድቆ ይሆን ኢየሱስ ጠፍቶባችሁ ይሆን ተሸፍኖባችሁ ይሆን ፉከራና ቀረርቶ ሰማው ለበል ጀግና ይሞትም የሚል እኔም የራሴን ቀረርቶ ላሰማ ጀግና ቢሞትም ይነሳል ስሙም ኢየሱስ ክርስቶስ ይባላል ኢየሱስ ይባላል ኢየሱስ ይባላል ሞት ሲኦልን ድል የነሳ ጌታ ሞት ሲኦልን ድል የነሳ ጌታ አጋንንቶችን ድል የነሳ ጌታ የንጋት ኮከባችን ኢየሱስ ሃሌሉያ እኔ አልፎከርኩ ታዲያ ማን ይፎከራል ቆላሲስን መጽሐፍ ስታነቡ አንድ ቀን በሰማይ ታላቅ ደስታ ኤግዚቢሽን ኢየሱስ ክርስቶስ በክብር ሲገባ ወደ ሰማይ ሲገባ የተማረኩትን አጋንንቶች አሰልፎ የሰማይ ፍጥረት ሁሉ ያየ ገፈፋቸው ገፈፋቸው ማለት ምን ማለት ነው ገፈፋቸው መለመላቸውን አስቀራቸው ራቆታቸውን አስቀራቸው ዛሬ የምትፈሩስ ጂኒ ራቆቱን ነው አሜን ራቆቱን ነው አሜን ኢየሱስ ገፎታል ስለዚህ የምታጉረመርምበት ምክንያት ምንድነው ብርሃን ወጥቶልህ ራስን ከሌላው ጋር የምታለካካ እግዚአብሔር ስለ እስራኤል ሲመሰክር እስራኤል እንዳንበሳ አርፎ ተቀምጧል ይላል እሱ ተነስተ አንበጣ ነኝ ተለካካ ሳይባል ሄዶ ተለካክቶ አንበጣ ነኝ አንበጣ አይደለም ኢየሱስ ይባረክ አንበሳው የጠራው ሁሉ አንበሳ ነው አሜን ላይመስል ይችላል ግን አንበሳ ነው ጻድቅ እንዳንበሳ ይኖራል ኃጢአተኛ ማንንም ሳያሳድደው ይሸሻ ጌታ ይመስገን ወደ ሌላ ነጥብ ልውሰዳችሁ ስለ ቤተ ክርስቲያን የሚናገራል ብያቸዋል መጽሐፍ አስቴር የሚናገረው ስለ አስቴር ነው ግን አስቴር አስቴር ሳትባል በፊት ሀደሳ ነበር የምትባል ሀደሳ ማለት አንድ የሆነ ዛፍ ነው የዛፍ ስም ነው የእግዚአብሔር ጸጋ ሲመጣ እንግዲህ እንደዚህ ነው የሚያደርገው ዛፍ የነበረውን ኮከብ ያደርጋል አረ እናንተ ሰዎች ልልበሉ አረ ባካችሁ አያችሁ አንድ ነገር እስቲ ልጠይቃችሁ ዛሬ ቤታችሁ ይዛችሁ የምትገቡትን ቁም ነገር ልጠይቃችሁ ዛፍና ኮከብ ምን አገናኘው ዛፍ አንድ ቦታ ተተክሎ አንድ ቦታ በቅሎ አንድ ቦታ አርጅቶ ተፈልጦ የሚማገድ ሲሆን ኮከብ ማን ይደርስበታል
سيتي يوان يكزيابير سقامتو كزافنت ودكوكبنت تقوسات منالبات هذا ساعت بلا بنبرة شبت وقت كتكيت غرم سوش بس تكر ميوقات ما نمال نبرم يكزيابير سقاسي متاقين كسفر اوتتو متو ها سبات تاقر لاي ودمت تايبت انستو تقوسات ببدلاتشونا بهاتياتاتشو موتان بدنبراتشو جيزي كرسوغار يوت ستاتشو أسنسان بسماعي سفرا بكنيوز كمات أني إرغبتوتشوال ليهكال إرغبتوتشوال أسكمتن أسكمتن أسكمته أسكمتش أني مسكينو أهو أنت مسكينو أني ألتمار كتن أهو أنت ألتمار شون أني ماننم من ماكن أهو أغان انتوش ملاك تميو كشار ملاك سلانشي قرمالو اغان انتو چايتاوش قلبتا چوندو هاي قلتال لمن نقوسو مرتو شال نقوسو يوركم زنگ زرگتو لشال تقان دزاني عدر رقو هاليلو ياتلو ايه بيچانو قنابلن اندنید عدر رقن گيتا يتمسگنه هون تاريكات چنن الووتا گيتا يتمسگنه هون በኢየሱስ ስፍራ ቀየረናል በኢየሱስ ቦታ ቀየረናል አዎ ድሮ ወራዶች ነበርን አዎ ድሮ የሳት መንገደኞች ነበርን ወደ ሳት ባህር ምናቀና ምንኳትን ሰዎች ነበርን አሁን ግን አቅጣጫችን በእግዚአብሔር ጸጋ ተለወጠ አሜን ወይ እንግዲህ የሚዘመረው ለዚህ ነው እንጂ ስለተበላ ስለተጠጣ አይደለም እግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። ብዙ ሰው አሜሪካ መሄድ የሚፈልገው መብላት ስለሚፈልግ አይደለም አንዋሻሽና ከዚህ ዛ በትዱ ከዚህ ባሰ ጂኒ አለ ዛ አንድ ወድም እንደዚህ ብሎኛል አንድ ጊዜ እኛ ሽፍታ ምናቀው አገራችን ጫካ ነው የሚኖረው እዚህ አገር ግን ከረባት አድርጎ ቢሮ ገብቷል አለ ምክንያቱም የሚማር ትምርት ሁሉ ከጌታቸው እንዴት ገንዘብ እንደሚያወጡ ስለሆነ ከዚህ ወደ አሜሪካ በትሄዱ ከመሬት ወደ መሬት ነው የምትሄዱት ባየር ላይ አትሄዱ እዛ መሄዳችሁ እዛ መሬት ይረጋጣል እዛም ግራቪቲ አለ እዛም ጂኒ አለ እዛም ቃንጮር አለ ጌታን ስትቀበሉ ግን ከመድር ወደዛ ወደላይ ነው ወደላይ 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 ይክበር ይመስገን ይክበር ይመስገን ይክበር ይመስገን ይክበር ይመስገን ኢየሱስ ሃሌሉያ ትንሽ ስሜታዊ ባይሆን ጥሩ ነበር የምትሉ ሰዎች እንዳላችሁ ገምታለሁ ኳስ ሜዳ ገብታችሁ በነፋስ የተሞላች ቆዳ ስትንከባለል እንዴት ነው ምጮህት እናንተ እኔ እኮ የገሃነም ደጅ የተዘጋልኝ ሰው ነኝ ፍለፍታቸው የቆምኩ የገሃነም ደጅ የገሃነም ደጅ የገሃነም ደጅ ገሃነም ቀል ነው ገሃነም ጨዋታ ነው ሰቆቃው የማያቋርጥበት እሳቱ የማይጠፋ ትሉ የማይሞትበት ስፍራ ተስፋ የሚባል የሌለበት ክፉ ስፍራ እሱ ደጅ እኮ ነው የተዘጋልኝ እሱ ደጅ ተዘጋልኝ የገነት በር ተከፈተልኝ እየተስተዋለ እኔ አልዘመርኩ ማን ይዘምራል ታዲያ እኔ አላጨበጨብኩ ማን ያጨበጭባል ታዲያ እኔ አልጨፈርኩ ማን ይጨፍራል ታዲያ ሃሌሉያ ኢየሱስ የተባረከ ነው ሞት እንዲፈራኝ አደረገኝ ሞት ማንንም እንደማይፈራ ታውቃላችሁ ድልቅ አይፈራ ትንሽ አይፈራ ይፈራል አይፈራ አንድ ጊዜ አንድ ሰው እንደዚህ አለኝ እንዴት ሊተገይታ ሞተችና አይቶ ፌር አይደለም ትክክል አይደለም ምን ነው አልኩት ቆንጆ ነበርቻል እንዴ አስቀያሚ ተገይቶ ይሙት ያለማን ነው አልኩት
ማንንም አይፈራ ማንንም አይፈራ ደም ያለበትን ሰው ግን ይፈራ ملكت ያለበትን ሰው ይፈራ ይፈራ ይፈራል ይፈራል ዛሬ ሳቅ በሳቅ ሆነ ነው ቤት የምትገባው የምትስቀውን በጅኒ ላይ ነው በገሃነም ላይ ነው በሞት ላይ ነው በጥፋት ላይ ነው በጉስቁልና ላይ ነው የምትስቀው ሃሌሉያ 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 አንዳንዶቻችሁ ኢየሱስ ዋጋ ወርዶባችኋል ዛሬ ግን ጨምሮላችሁ ነው ወዳችን ጌታ ክብራችን ጌታ ዝርግፍ ጌታችን ጌታ ሞገሳችን ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን በእውነት ይሄን የመሰለ ቸር ጌታ ይሄን የመሰለ ደግ ጌታ ቸርነቱን ያተረፈረፈልን ከዛፍነት ወደ ኮከብነት የተቆሰን ጌታ የተመሰገነ ይሁን ሃሌሉያ የእግዚአብሔር ክብር ይሄንን ቤት ሞልቶታል አሜን ዲፕሬሽን ይባረራል አሁን ጭንቀት ይባረራል የትካዜ ሰንኮፍ ይነቀላል ሃሌሉያ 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 ምንድነው የሚናገረው አልገባኝም ይላል አንዳንድ ሰው ማታ ይገባል ነገ ይገባል ወይ ተነጎዳ ይገባል ሲገባ ከኔ በለጠ ታብዳለ ኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክም ምክንያቱም ታሪካችንና ስማችንን የለወጠልን እሱ ነው መራራችንን ያጠፋጥልን እሱ ነው መኖር መኖር ያሰኘን እሱ ነው መታነቅ ሲያምረን በረኪና ሲታየን እንደዋንዴ ያይጥ መርዝ ሲታየን አንዲያችን ውስጥ ርፍ ማለት ነበር ስንል መች ማረፍ አለ ከዛ በኋላ ሌላ ይተበካል እንጂ ሞቼ ባረፍኩበት የማይባልበት ቦታ አለ ከዛ ጥብሳት ያዳነን ጌታ ይባረክ ኢየሱስ ይክበር ኢየሱስ እንመሰክራለን እንጂ ስለ ኢየሱስ እንናገራለን እንጂ ማዳኑን ከሱ ሌላ ጌታ እንደሌለ ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም እንደሌለ እንናገራለን እንጂ አሳምረን እንናገራለን እንጂ ተወደደም ተጠላም እንናገራለን እንጂ ጌታ ይመስገን ሃሌሉያ ጌታ ይመስገን ይሁን ኡሽ ሶኒዘን ምን እንሆናለን ምን በቃ በኔ ይሁንባችሁ ምን ማጥኑ ፈለገ ነገር ሊመጣ ይችላል ለፈለገ ነገር ሊናወጥ ይችላል ስደት ሊነሳ ይችላል እሱ ከእናንተ ጋር ከሆነ ካሸናፊዎች ትበልጣላችሁ አሜን ምንም ያሰጋ ነገር የለም እሺ ወደ ምዕራፍ 5 ቁጥር 9 እንምጣ ይሄ ሰው ያለመነሳትና ያለመናወጥ ተቀመጠ መርዶክዮስ ለምንድነው ካላችሁ እዚህ ስፍራ እነዚህን ሰዎች ያጋጫቸው ሌላ ምንም ነገር አይደለም የዘር ጉዳይ ነው መርዶክዮስ የሚሰገደው ለያዌ ብቻ እንደሆነ ለጀሆቫ ብቻ እንደሆነ ለእግዚአብሔር አምላክ ብቻ እንደሆነ ስግደት የሚገባው እርሱ ብቻ እንደሆነ አምልኮ የሚገባው እርሱ ብቻ እንደሆነ የገባው ሰው ነው የሴቲቱ ዘር ነው አይሁድ ለማንም አያጎበድድም አይሁድ ለማንም አይሰግድም ለዚህ ነው ለኑሮ ማንሰግደው ለኑሮ ውድነት የማንሰግደው ካቅም በላይ ለሆኑ ተግዳሮቶች የማንሰግደው የማንንም ጉልበት የማንሰሙ የሚሰገድለት ማን እንደሆነ ስለገባን አያችሁ ሱ ገብቶታል ይሄን ነገር ልንገራችሁ ዘመኑ ያለመናወጥ የምትቀመጡበት ዘመን ነውጥ ሊነሳ ይችላል ግን ያለመናወጥ የምትቀመጡበት ዘመን
أنت يا بابو زرنا ويسى سيتي تزرنا نو يا بابو ترى جمال إن هي سولة من الدم يعمل كولة من الدم يقتله ولا وكم جنزب بيسته إنكوان بحالا يهوتين ميك أما ليبا زرافي إخيار رقمه آفر بلا بودي هيد تساب ككور تشمشي ميت بلايك أنا هتبل يسيتي تزرقن راس كت كتبلوا يي يسوس كرستوس زر مالك أيا تزرنا تالله زرنا قاچاچو يزر قدينو أيه هودنو يا مالكنا ليك إجنينو أيه هود مو يخبرن زي كتبلوا يمين مكة بخبر مكة بكم مكة بكن زبات مكة بمدراوي نجدات مكة زاري كننا نجيلي واردي جلا نج بمهونة مكة أمريكا بمهونة مكة زي كننت علينا تبل يمياس مكة يسمعوا زي كننتنا يمين مكة بينور بخبر بتشا يمكة زمن عيشروا مملكاتنا يسوع كريستوس تنانتنام زارم لزال عالمم ياونو سفرونا إليكم يملككم ملاما يلو هاللويا سلزي زاري رأسن مت أيك يعلبي يمان زرنين هلو سو بغيتانو بيي بتفرت من نجر ألجلو يتنياو زرن يبابو زر كونك كسرال جزاران بر بيزت مكينة بيزت سوق بيزت فوق بيزت حساوي موغس بيزت زنالو عندن دوچه سودا جوشناچو سلزي راسن مت ايك اسفل قال شو دمج الرشاونة تبي لمتا ادار بمي بالوم باسرا ولتن يور كورم باسرا سوستن يوكن ينقصو تزازن نواج لفت سمبت بنبروكن يا ايهود تلاتو چلي سلطنو باچو بنبروكن ايهود بتلاتو چاچو لاي اندي سلطنو نگرو تغلبت زاري ملكتين سمو لنگارا چوغنو چوي هزبون كلو يميواغا املاك آلن هزبون لتكلاوش أسالفو يميسط بهزبولا يميكنا بهزبولا ملكت يادرغ املاك آلن سلهزبو يميواغت املاك آلن سلهزبو يميواغا املاك آلن هزبون يميت الاملاك بسماي آلن دبدابي يميكت تاريخ يمقلبت املاك الله تنبيتاوي ملكتا هون نغراچو الله استولاچو سمو اغزابير دزيلال بيلن اكتاو الله يواطاون يتفال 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 دتغامو بيلن كاتاوالو يواتون استفال يمي بيجي برتونو مانا لين يلا لان اندانسو جار على جار على لين وزاري موتاتالا بجابر على لين مالتا لبك جابر على لين اياتو جابر على لين يمي وكا لين يمي موكتا لين يقبضون أدسو بنبي عتيم كفو أتادرغو بلو سو قبي أدرغ باتشوزن الفكادم سلنسو نغستاتن قصد بمدرلاي رابن ترى سلما سلهزبو سلما سلتكبوت اندامت الله شو بتكبو سوش لاتن ناقر ماذا قال عندك زي عند بوتاس النجار داود بافي لاي أباك أنو ربلوال نافع شو مزجات أبكو بيجي النجار كاش أرسك بحالا عند واسيت
بس وش تكبا أفو عند تكفت عند زي بلا متاج من نوال قال لي لا تعلم بيسوس بيس قال لي إجابة الكبر ودك أبات ودك أش كذا أفو تملسه لك هاي منك ساكسهم بإجابة مرتن عندي بلو بيكر من دارك الله شو أبلو بيكر عندي تبلال عندي تنقرال من نو من تفطرون هو الوقت بتك أبو سووش لاي باقل جاوش لاي من ناقر لما دي نبرة لك يعني انقال ست ناقر في تكفتو كرالك جابر مهرة عدر رقلات جابر أنتن كللو يواقع جابر سلانشي يمواقع تعال يلي لسي مسلش عال يلي لسي مسلح عال يما يموقت سي مسلي يموقت عال يما عدن سي مسلي يعدن عال يما يتعدك سي مسلي يتعدك عال بقليني نو بدراتن نيملس عالو يالا عملاك عال يبك العملاك عال يكزيابير يهونوتن يمينا كبشد لم يمي داسس ويولد كبزو جيزي بفيت يسمعوت مسكرنت على أمريكا هنا عند جزائر سو عند كان ستيت تنستو جزائر تناغروت ليلا ستيت هيدو بيتا كريستيان لمصر ودزاتن كساك كسنا زكاة مالاي بيت سلال نبرو دنقوان دوكونو ميستوننا لجوچين يزو غبانا السون دمتا بيتا كريستيان ليتاكل دمتا አንድ በከተማው ላይ የታወቀ ክፉ ሰው ተሳዳቢ ሰው ሰዎችን በጅራፍ እየገረፈ የሚያሰቃይ ሰው ሰማ እና ሰምቶ እየፎከረ ሄደ ማን ነው እሱ ብሎ የድንኳኑ ደጃ የዚህ እግዚአብሔር ሰው ድንኳን ደጃፍ ላይ ቆሞ መሳደብ ጀመረ የሰደብ ናዳ ወርጅብኝ ያወርድበት ጀመረ ያም እግዚአብሔር ሰው ሚስቱን ልጆችን ይዞ ወጥቶ ስድቡ መጠጣስ ጀመረ ዝም ብሎ ምንም መልስ አይሰጥም ወገኖች ለራሳችሁ መሟገት አስፈልጋችሁ አትበቀሉ ይላል በግልጥ ትጎዳለህ ለመበቀል ብትሞክር ሱ ቢበቀልልህ ይችላል ምንም አልመለሰ የስድብና አዳ አውርዶ ከዛ በኋላ አስኮናኝ ብሎ ጭንቅላቱን በዛ በያዘው ጅራፍ በሚያዣው ማታ አድርጎት ሄደ የሚገርመው ነገር ይሄ ሰው ቤተክርስቲያን ተክሎ ጨርሶ ከብዙ አመት በኋላ ወደ ጌታ ከሄደ በኋላ ከ25 አመታት በኋላ ይሄንን የእግዚአብሔርን ሰው ጭንቅላት የመጣ ሰው በመኪና ተገልብጦ ጭንቅላቱ ተፈርክሶ ሞተ። ዛገር እንደምታውቁት በመስታወት ከላይ በሚታይ በመስታወት ካስኬት ወይ ሬሳ ሳጥን ነው የሚቀበሩትና ጭንቅላቱን ለመቅጠም ለማስተካከል ብዙ ሙከራ ተደርጓል ግን እንዳልተሳካላቸው ይታይ ነበር ለሚሰናበቱ ሰዎች የሚገርመው ነገር የሬሳው የመጣው ያ የመጣው ሰውዬ ጭንቅላቱን የመጣው ሰውዬ የተከላት ቤተክርስቲያን ውስጥ ነው ከ25 አመት በኋላ በድንገት አንድ ሴት ቆመች በልሳን መናገር ጀመረች ቤቱን የሚያስፈራ ሐልወት ሞላው በልሳን ተናገረችና ትርጉሙን ተናገረች የባሪያዬን ጭንቅላት እንደመጣ እኔ ጭንቅላቱን መጣው ከ25 አመታት በኋላ በኃይለ ሥላሴ ዘመን ብዙዎቻችሁ በተደጋጋሚ እንደሰማችሁ ተስፋ አደርጋለሁ ሰልሳይ አለ ስልጣናት በዛን ዘመን በነበሩ አማኞች ላይ ተነስተው ወደ ወህኒ አወረዷቸው ጸጉራቸው ተላይቶ ወደ ወህኒ እንዲወርዱ ተደረገ ዛ መልእክት መጣ እናንተን ባሰሩበት ባጎሩበት በዚህ ስፍራ እነርሱ ያልቃሉ ይቀባዋቸውን አዳሱ በነቢያትም ግፍ አታድርጉ ብሎ ሰው
كيف يدرك باتشو زن الف قدم لمن يسوع ما هتم على باتشو كنا سويت نسا نجستاتن جسسا بمدير لاي رابن ترى يكسيا بيرن حزب منكات جواتان داي مسل نانتني مينكا ينون بلين دا مينكا يلا ينون ينون بلين يكزيابرن ين بلين أتموني أتموني أسادا جوج أتموني أواتا آيا واتا من هما أوج هذا بكزو راسا أجو باسر أجو لكزيابر هز باسر أجو مسك علي راسا أجو تلو تاجن يطلع أجو يكزيابر هز تبيجي أجو برتوناو تروس أويس لونا أجو ندمز أجو براسا أجو سرك ندمز أجو يمن فسو ما هتم سلالب يلي جودم ملكة سلالبنا نجري قلب تعال نجرو تقلب تعال نجرو تقلب تعال لمن نجر مقلب تعال ملاك بسماء الله